ሰላም አምባሳደሮቻችን፣ ከኢትዮ ሀብ የዕለቱን ዋና ዋና ዘገባዎች ይዘን መጥተናል። አብራችሁን ሁኑ። የጀርባ ስብሰባ ከቁጥር አንጻር የዲሞክራሲያዊ አሰራር ከመሆኑም በላይ የአጉል አመለካከቶች መናኸሪያ ነው ሲሉ የአብኑ አቶ ዮሴፍ ኢብራሂም መናገራቸው ተሰምቷል። በአብን ካባ የሌላ ፓርቲ ፕሮፓጋንዳ ቅስቀሳ ግብረ ኃይል ውስጥ የከረማችሁ አካላት አሁን ወቅቱ ስላልሆነ የጥሞና ጊዜ ባትነፍጉት ውለታችሁን አንዘነጋም ያሉት አቶ ዮሴፍ ኢብራሂም በአብን ወቅታዊ ጉዳይ ላይ ዝርዝር ያለ መረጃዎችን አጋርተዋል። እየየም ሲዳላ ነው። በገመድ እየታነቁና በስለት እየታረዱ የሚጣሉት ወንድሞቻችንና እህቶቻችን ናቸው። ዲስትሪቢቲቭ ከሆነ የማንነት ስሜት ባሻገር በግልና በቤተሰብ ደረጃ ጭምር አዳርሶናል። የቅርብ ዘመዶቻችን በግፍ ተጨፍጭፈው አስከሬናቸው እንኳን በክብር አላረፈም። ቤተሰቦቻችን በትህነግ ወረራ የተገደሉበትና በስደት የተንከራተቱበት ጊዜ ሩቅ አይደለም፣ ትናንትና ነው። አሁንማ የተረፉትን መግቢያና መውጫ እንኳን አጥተዋል። በመኪና መንገድ ላይ ቪዛ እየተጠየቁ ነው ሲሉም አንስተዋል። አቶ ዮሴፍ የተዋጣለትን ስልት በመንደፍ ተጨባጭ ትግል መምራት አንድ ቁም ነገር ሆኖ ሌላ ጉዳዮችን በሚያሳብቁ ተግባራት ላይ መገኘት ግን ትክክል አይደለም። ትግሉ ጥብቅ በሆነ ወንድማማችነት ላይ ሊመሰረት ይገባል። በተደጋጋሚ እንደተገለጸው በመካከላችን የሀሳብ ልዩነቶች ሲያጋጥሙ በመርህና በስነ ስርዓት መፈታት ይኖርባቸዋል። አሁን ይህ ሀሳብ ችግሩ ምንድን ነው? በሆነ ምክንያት አልቻልንም ወይም አልፈለግንም ቢባል እንኳን ሌሎች ወደፊት መጥተው የሚሰሩበት መደላደል የመፍጠር አደራ አለብን። ግን በዚህ ትግል ውስጥ ከኃላፊነትና ከህሊናዳ ከሀዘንና ቁጭት ከልፋትና ድካም ከስም ጥሪና ፍረጃ ከወከባና ስጋት ውጭ የተረፈ ነገር ምንድን ነው ሲሉም ይጠይቃሉ። አቶ ዮሴፍ እኔ አንዳች የግል ፍላጎት የለኝምም በማለት አክለዋል። ከማንም ጋር የግል ቅራኔ ወይም ጉዳይ የለኝም። በጋራ ካለንበት አስቸጋሪ ሁኔታ ተርፎ የሚሻገር የግል ፍላጎት ከየት ይመጣል? በመጠኑም ቢሆን እንተዋወቃለን። በየቀኑ መሀላ አያስፈልግም። ይኸው አሁንም ቢሆን የተወሰኑ ሰዎች በጎ ግምታቸውን እያጠፉ በምትኩ የህሊናና ስብዕና ተጠርጣሪ ሊያደርጉን ሲከጅሉ ተመልክተናለን ብለዋል። በነገራችን ላይ አሁን የምናደርገው በአንጻሩ ከባድ ቢሆንም ጠቃሚ ይሆናል ብለን ስለምናምንበት ብቻ የሚፈጸም ነውም ብለዋል። የሆነ ጊዜ ከጀርባ መሽገው በሀሳባችን በምግባራችንና በአቅማችን ሳይሆን እንደነሱ አባባል በአይን ቀለማችን ለይተው ከኋላ ሊያሰልፉን የሞከሩ ስብስቦች ነበሩ። ከአማራነት ውጭ ሚዛን በሌላቸው ወንድምና እህቶች ድጋፍ እዚህ ደርሰናል። የጀርባ ስብሰባ ከቁጥር አንጻር የዲሞክራሲያዊ አሰራር ከመሆኑም በላይ የአጉል አመለካከቶች መናኸሪያም ነው። ስለሆነም ቀጣይ ድርጅታዊ ድጋፍንና ጥንካሬ ለማረጋገጥ ከሚኖረው ፋይዳ በተጨማሪ ዲሞክራሲያዊ ግልጽና አሳታፊ ሂደት ለብዙ ችግሮች ማርከሻ ነው። ከጀርባ ሆኖ አንደኛው አሸናፊ የሚል አዋጅ በማሰማት አይሆንም ለማለት ነው ብለዋል አቶ ዮሴፍ። ለነገሩ ከዲሞክራሲ የተሻለ አሰራር በማናችንም እጅ ወይም ኪስ ውስጥ ሊገኝ አይችልም። ሌላው ከይቅርታ ጋር በትርፍ ጊዜያችንን ኡስታዝና መምህር ካልሆነን የሚሉ ፖለቲከኞች ፍላጎት መረዳት ያዳግተናል። አብዛኛውን ጊዜ ከቅዱሳን መጽሐፍት ውስጥ ለደካማ ሀሳባቸው ደጋፊ የሚሆን ቃል ሲያፈላልጉና ከአውድ ውጭ ሲያጣቅሱ ይታያሉ። በተጨማሪ የመፍትሄ አካል ከመሆን ይልቅ ከርቀት ሆናችሁ ከጣቶች መካከል የትኛው ይቀርባል በሚል የቆጠራና የሀረግ ፖለቲካ የታገታችሁ ጊዜ ወደ ቀልባችሁ ብትመለሱ መልካም ነው። የግራ ቀኙን አሟልቶ መስማት እንጂ ነጥሎ ማዳመጥ ጥሩ አይደለም። በመጨረሻም በአብን ካባ የሌላ ፓርቲ የፕሮፓጋንዳና ቅስቀሳ ግብረ ኃይል ውስጥ የከረማችሁ አካላት አሁን ወቅቱ ስላልሆነ የጥሞና ጊዜ ባትነፍጉን ውለታችሁን አንዘነጋም ሲሉ ሀሳባቸውን ቋጭተዋል። አቶ ዮሴፍ ኢብራሂም ከአብን የመቀሌው የዲፕሎማሲ ጥረት ቀጥሏል። የአውሮፓ ህብረት ልዩ መልእክተኛዋ ወደ መቀሌ ሊያመሩ መሆኑም እየተዘገበ ነው። ሁለቱ አካላት የድርድር ጊዜው የቀረበ ይመስላል። በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛዋ የሆኑት ሃን ዌበር ወደ መቀሌ ሊጓዙ እየተሰናዱ መሆናቸውን በትዊተር ገጻቸው ላይ ጽፈዋል። ቀደም ሲል ወደ መቀሌ እንዳንጓዝ በመንግስት በኩል እቀባ ደረሰብን በማለት ቅሬታ ማሰማታቸው ይታወሳል። ልዩ መልእክተኛዋ ወደ መቀሌ የሚጓዙት ድርድሩን ለማገዝ እንደሆነ አስታውቀዋል። የጉዟቸው ቀን መቼ እንደሆነ ግን የተባለ ነገር የለም። ልዩ መልእክተኛዋ ቀደም ብሎ ከአቶ ደመቀ ጋር በዚህ የሰላም ድርድር ዙሪያ መምከራቸው የሚታወስ ነው። ታላቁ የህዳሴ ግድብ ላይ ያነጣጠረ የሳይበር ጥቃት መክሸፉም ተሰምቷል። የኢንፎርሜሽን መረብ ደህንነት አስተዳደር ለኢትዮጵያ ፕሬስ ድርጅት እንዳለው የተሰነዘረው ጥቃት ብላክ ፒራሚድ ዋር የሚል ስያሜ የተሰጠው ሲሆን ዋና ዓላማቸውም የህዳሴውን ግድብ የውሃ ሙሊት ማስተጓጎልና ቁልፍ መሰረተ ልማቶችን መረጃ በማዛባት ከስራ ውጭ ማድረግ ነው። በዚህም ተከታታይነት ያላቸው 9000 የሚጠጉ የሳይበር ጥቃቶች ተሞክረው እንደነበር ለማወቅ ተችሏል። እንደ አስተዳደሩ መረጃ ከሆነ በተጠናቀቀው በጀት ዓመት ከተቃጡ 8985 ጥቃቶች ውስጥ 45%
የሆኑት ቁልፍ የሀገሪቱ መሰረተ ልማት ማዕከል ያደረጉ ነበሩ። በዋናነት ግን የግድቡን የውሃ ሙሌት ለማስተጓጎል የተደረገ ሙከራ ነበር ተብሏል። በዚህም 37,000 እርስ በርሳቸው የተሳሰሩ ኮምፒውተሮች ላይ አደጋ በማድረስ መረጃውን ማምከን፣ ማበላሸት ወይም ስራውን ማስተጓጎል ወይም የህዳሴውን ግድብ ስራው እንዳይቀጥልና ከፍተኛ ተጽዕኖ ሊፈጥር የሚችል እቅድ ቢኖርም ሴራውን በራስ የሳይበር አቅም ማክሸፍ ተችሏል ተብሏል። ጥቃቱ ከማንና ከየት መጣ በሚለው ጉዳይ ግን የተባለ ነገር የለም። ግብጽ የህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በድል መጠናቀቁን ተከትሎ ባለቀ ሰዓት ያዙ ይልቀቁኝ እያለች ነው ተብሏል። አረብ ኒውስ እንደዘገበው ከሆነ የቅድመ የግድቡ ውሃ ሙሊትን በተመለከተ ኢትዮጵያ ሶስት እያከናወነችው ስላለው ተግባር በደብዳቤ ለግብጽና ሱዳን የገለጸች እንደሆነ በዘገባው ይዞ ወጥቷል። ኢትዮጵያ ይህንን ያደረገችው እንደ አውሮፓውያን አቆጣጠር 2015 ሶስቱ ሀገራት በግድቡ ዙሪያ በሚኖሩ ወሳኝ ለውጦች ላይ በተለይ ደግሞ በውሃ ሙሌት ላይ ኢትዮጵያ ለታችኞቹ የተፋሰስ ሀገራት ማለትም ለግብጽና ሱዳን ማሳወቅ እንዳለባት ስለሚደነግግ ነው። በዚህ የመርሆች ስምምነት መሰረት ነው ስርዓቱን ጠብቃና መርሁን አክብራ ለግብጽም ሆነ ለሱዳን የሙሌቱን ጉዳይ በተመለከተ ያሳወቀችው። ሆኖም ግብጽ ይህን ደብዳቤ ይዛ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት አቤቱታ ማመልከቻ አስገብታለች። ነገር ግን በዚህ ጉዳይ የተመድ የጸጥታው ምክር ቤት እስካሁን በግልጽ ያለው ነገር የለም። በዚህ ሰዓት ግብጽ በግድቡ ዙሪያ ብቻዋን የቆመች ትመስላለች። ሱዳን በአሁኑ ሰዓት እንደ አንድ ጉዳይ የሚመለከተው የታችኛው የተፋሰስ ሀገር ሳይሆን በኢትዮጵያና ግብጽ መካከል እንዳለ አደራዳሪ ያለ ሚና መያዝ ብዙዎችን እያስገረመ ነው። የሱዳን የውጭ ጉዳይ ሚኒስቴር ኢትዮጵያ፣ ሱዳንና ግብጽ ከህዳሴው ግድብ ጋር በተያያዘ ሶስቱም ለጋራ ጥቅማቸው ሲደራደሩ ቆይተዋል። ሆኖም ድርድሩ መቼ ይቀጥል በማይታወቅ መልኩ ባለበት እንደ ቆመ ከመናገር ውጭ ሌላ ያሉት ነገር አልተደመጠም። ከዚህ ውጭ የሱዳን የመስኖ ሚኒስቴር ጋአዋ አብዱርህማን ሱዳን ሙሊቱን በተመለከተ ከግብጽ ጋር ምክክር እያደረገች ነው ሲሉም ተደምጠዋል። ሱዳን ልክ እንደ ግብጽ ሁሉ ወደ ተባበሩት መንግስታት ድርጅት በግልም ሆነ ከግብጽ ጋር አለመሄዷን፣ አሁንም ባለው ሁኔታ ሱዳን ከህዳሴው ግድብ ጋር በተያያዘ ለዘብተኛ አቋም ላይ መሆኗን በግልጽ ያሳየ ሆኗል እየተባለ ነው። በዚህ ክረምት ሶስተኛ ዙር የግድብ የውሃ ሙሌት ኢትዮጵያ ምን ያህል ውሃ እንደያዘች እስካሁን የተባለ ነገር የለም። አየር ኃይሉ አልሸባብ ላይ ሁለተኛውን ዙር ድብደባ በትናንትናው ዕለት አድርጓል። ሶማሌ ድንበር ተሻግሮ በፈጸመው በዚህ ድብደባ በሽብር ቡድኑ ላይ ከፍተኛ ኪሳራም አድርሷል ተብሏል። ከባለፈው አርብ የጀመረው ጥቃት በአልሸባብ ላይ ከፍተኛ ጉዳት አድርሷል። ካምፖቹ ወድመዋል። ወደ ኢትዮጵያ የገባው አልሸባብ ንብረቶች ደግሞ በሶማሌ ክልል ልዩ ኃይልና በመከላከያ ሰራዊቱ እየተለቀመ ነው። በርከት ያሉ ሞተር ሳይክሎች፣ ጠመንጃዎች፣ ፈንጂዎች፣ በፀሐይ ኃይል የሚሰሩ ወታደራዊ መገናኛ ሬዲዮዎችና ሌሎችም ከአልሸባብ ተማርከዋል። በህይወት የተማረኩትም በቁጥር የበዙ መሆናቸው ተነግሯል። አየር ኃይል በትናንትናው ዕለት ሶማሌ ዘልቆ በመግባት በሂርናና በኮል አካባቢዎች ከአምስት በላይ የአልሸባብ ካምፖች ላይ ጥቃት በመፈጸም ከፍተኛ ኪሳራ ማድረሱን የሶማሊያ ሚዲያዎች እያስተጋቡ ነው። በተያያዘም የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ለክልሉ ምክር ቤት በሰጡት ማብራሪያም ከሰሞኑ በነበረው ጦርነት የፌዴራል መንግስት ድጋፍን በተመለከተ ለቀረበላቸው ጥያቄ ሲመልሱ የፌዴራል መንግስት መረጃ መስጠትን ጀምሮ ብዙ ደግፎናል። የሰሜኑ ጦርነት መከላከያችን አገርን የማዳን ተልዕኮ ውስጥ በመሆኑ የምስራቅ ድንበርን የመጠበቅ ልዩ ሚናን ስንወጣ የነበርነው እኛንን፣ ለዚህም የፌዴራል መንግስት ድጋፍ ሲያደርግልን ቆይቷል ሲሉም ተደምጠዋል። አልሸባብ ያጠቃው የእኛኑ የጦር ሰፈር ነው። ጥቃቱንም በጀግንነት መልሰናል። ከፌዴራል ኢንቴሊጀንስ ጋር መረጃ በመለዋወጥ በፍጥነት ነበር ጥቃቱን የመከት ነው ሲሉም ተደምጠዋል። ከፌዴራል መንግስት ጋር በመናበብ እየሰራን ስለመሆኑ አትጠራጠሩ። ልዩ ኃይላችን ባሳየው የአፈጻጸም ልህቀት መንግስት ደስተኛ ነው። በአገር አንድነት፣ በድንበር ክብርና በህዝባችን ሰላምና ደህንነት ላይ የጋራ ጠንካራ አቋም አለን ሲሉም ተደምጠዋል። አልሸባብን ለመመከት ለተሰዉ የልዩ ኃይል አባላት ምን ታስቧል ተብሎ ለተነሳው ጥያቄም አቶ ሙስጠፌ ክልሉ መስዋዕትነታቸውን ክብር ሰጥቶ እንክብካቤ እንደሚያደርግም ቃል ገብተዋል። ጀግኖቻችን ቢሰውም ቤተሰቦቻቸውን አናግሬ ያለው ለቤተሰቦቻቸው ድጋፍ ይደረጋል ሲሉም ተደምጠዋል። ጀግኖችን እንንከባከባለን፣ ይህም ማድረግ ግዴታችንና ክብራችን ነው ሲሉም ተደምጠዋል። የደቡብ ክልል በድጋሚ ለሁለት እንዲከፈል አዳዲስ የብልጽግና ተሿሚዎች መወሰናቸው ተሰምቷል። የደቡብ ክልል 6 ዞኖችና 5 ልዩ ወረዳዎች አንድ የጋራ ክልል ለመመስረት የሚያስችላቸው ውሳኔ አሳልፈዋል። ምክር ቤቶቹ ውሳኔውን ያሳለፉት በየፊናቸው ባካሄዱት ጉባኤ ነው። የሲዳማና የደቡብ ምዕራብ ኢትዮጵያ ህዝቦች ራሳቸውን በቻሉ ክልሎች ከተደራጁ በኋላ በክልሉ የተዋቀረ 11 የዞን መስተዳደሮች ተመሳሳይ የአደረጃጀት ጥያቄ ሲያቀርቡ ቆይተዋል። ክልሉን እያስተዳደረ የሚገኘው ገዢው የደቡብ ብልጽግና ፓርቲ ዞኖቹ ኩታ ገጠምን መሰረት ባደረጉ ሁለት
ክልሎች ቢደራጁ ይሻላል ያለውን ምክረ ሐሳብ ሲያራምድ መቆየቱ ይታወሳል። ምክረ ሐሳቡ በአንዳንድ ወገኖች ተቃውሞ ቢገጥመውም ፓርቲው በአደረጃጀቱ አስፈላጊነት ላይ ከተለያዩ የማህበረሰብ ክፍሎች ጋር በአጀንዳነት ሲወያይ መክረሙን መረጃዎች ይጠቁማሉ። ዞኖች በኩታ ገጠም ወይስ ራሳቸውን በቻሉ ክልሎች ይደራጁ የሚለው አከራካሪ ጥያቄ ምላሽ ያገኘ ይመስላል። የወላይታ፣ የጋሞ፣ የጌዲኦ፣ የኮንሶና የደቡብ ኦሞ ዞን ምክር ቤቶች በየራሳቸው ባካሄዱት ጉባኤ በአንድ የጋራ ክልል ለመተዳደር የሚያስችል ይሁንታን ሰጥተዋል። ዶቼ ቬለ በምክር ቤቶቹ ውሳኔ ላይ ያነጋገራቸው የኮንሶና የደቡብ ኦሞ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊዎች አቶ ሰራዊት ዲባባና አቶ መላኩ ለማ ምክር ቤቶቻቸው ባካሄዱት ጉባኤ ኩታ ገጠም የሆኑ 6 ዞኖችና 5 ልዩ ወረዳዎችን የጋራ ክልል ለመመስረት የሚያስችላቸውን ውሳኔ ማሳለፋቸውን ገልጸዋል። ምክር ቤቶቹ ውሳኔውን ያሳለፉት የወላይታ፣ የጋሞ፣ የከፋ፣ የጌዲኦ፣ የኮንሶና የደቡብ ኦሞ ዞኖች እንዲሁም የአማሮ፣ የደራሼ፣ የአሌ፣ የቡርጂና ባስኬቶ ልዩ ወረዳዎች በአንድ ክልል ለመደራጀት ነው። በክልሉ በተለምዶ የማዕከላዊ ዞን የሚባሉት የሀዲያ፣ የከምባታ፣ የሀላባ፣ የስልጤና የጉራጌ ዞኖች ምክር ቤቶች በመጥራት በጉዳዩ ላይ ይመክራሉ ተብሎ እየተጠበቀ ይገኛል። የራሱን ተናጥላዊ ክልል ለማደራጀት ከፍተኛ ግፊት ሲያደርግ የቆየው የወላይታ ዞን ምክር ቤት አፈጉባኤንም ሆነ የጽህፈት ቤት ኃላፊዎችን ለማነጋገር ዶቼ ቬለ ጥረት ቢያደርግም ኃላፊዎቹ በውሳኔው ላይ ተጨማሪ ማብራሪያት ለመስጠት ፈቃደኛ ሳይሆኑ እንደቀሩ ዘግቧል። የማይበገር የተባለው የሩሲያ ሚሳኤል ከባህር ላይ ተተኩሶ የአሜሪካዋ ዋሽንግተንን ለመምታት 5 ደቂቃ ይበቃዋል ተብሏል። የሩሲያው ፕሬዚደንት ቭላድሚር ፑቲን የሩሲያው የጦር መርከቦች በቅርብ ወራት ውስጥ ዚርኮን የተባለውን አዲስ ሱፐርሶኒክ ሚሳኤል እንደታጠቁ አሳውቀዋል። ፕሬዚዳንቱ በትናንትናው ዕለት እንዳሳወቁት ዚርኮን አዲስ ሱፐርሶኒክ ሚሳኤል የማይበገር አዲስ የጦር መሳሪያ እንደሆነ ተናግረዋል። በሰዓት 6000 ኪሎ ሜትር በላይ የሚምዘገዘገው አዲሱ የሩሲያ ዚርኮን ሱፐርሶኒክ ሚሳኤል ከድምጽ በ9 እጥፍ የሚፈጥንና በቀላሉ የማይመታ እንደሆነም ነው እየተነገረ ያለው። ዚርኮን ሱፐርሶኒክ ሚሳኤል ምን የተለየ ያደርገዋል ብላችሁ ከጠየቃችሁ መልሱ አንድ ብቻ ነው። ሚሳኤሉ እስከ 1000 ኪሎ ሜትር ክልል ውስጥ የማጥቃት አቅም ያለው ሲሆን ሚሳኤሉ በፍጥነት በዓለማችን ላይ ተወዳዳሪ ያልተገኘለትም። ሩሲያ በሚሳኤሉ ላይ ሙከራ ማድረግ የጀመረችው በፈረንጆቹ 2021 የበልግ ወቅት ሲሆን የመጀመሪያዎቹ ሙከራዎችም ከሰርጓጅ መርከቦች ላይ የተደረገ ነው ተብሏል። ሚሳኤሉ ለባህር ኃይል እና ለምድር ጦር እንዲሆን ተደርጎ የተሰራ ሲሆን ለባህር ኃይል የተሰራው ለሰርጓጅ እና ባህር ላይ ለሚጓዙ መርከቦች እንዲታጠቁ ተደርጎ ነው ተብሏል። የሚሳኤሉ ፍጥነት ከድምጽ በ9 እጥፍ ይበልጣል የተባለ ሲሆን ይህም የአየር መከላከያ ስርዓቶችን አስቸጋሪ እና የማይታመን አድርጎታል። አደገኛው የሩሲያ ዛላ ኬዋይቢ ድሮን ሚሳኤሉ በአየር ክልል ላይ እያለ የመገለባበጥ አቅም ያለው ሲሆን አውዳሚው የጦር መሳሪያዎችን ጨምሮ የኒውክሌር አረር መሸከም የሚችል መሆኑም ተነግሯል። የሩሲያው ታስ የዜና ወኪል ምንነታቸውን ያልጠቀሰው የጦር ምንጭን ጠቅሶ ባወጣው መረጃ ዚርኮን ሱፐርሶኒክ ሚሳኤልን የታጠቁ የሩሲያ የጦር መርከቦች በቀጣይ መስከረም ወር ወደ ስምሪት እንደሚገቡ አሳውቋል። አምባሳደሮች፣ ለአሁን ያላቸው መረጃዎች እነዚህ ናቸው። ቆይታችሁ ከኛ ጋር ስለነበረ እናመሰግናለን።